እንደናችሁ? እንደናችሁ? ሰግናችሁ? ሰላም ነው? አማን ነው? ወጣት ወጣት ነብርጣት ወጣት ላይ ገጨት ገጨት ትላል ከምገል ያለው ደሞ ዛራ ብቻ ዛራ ብቻ ተነስተልን የተከበራችሁና የተወደዳችሁ ተመልካቾቻችን አውድማ ላይ ተማሩ ባላገሩ ጋር በኤንቢሲ ኢትዮጵያ ተጀመረ እናንተ እንኳን ደህና መጣችሁ እዚህ ቤት ያላችሁ አይዟችሁ አዎ ግን ብሎ ወንዲ ብሎ ትራክተር የለም እየተዝናናን እንኳን ደህና መጣችሁ ውድ ተመልካቾቻችን በየሳምንቱ አርብ ማታ በዚህ ሰዓት 3 ሰዓት የሚቀርበው የአውድማ ላይ ተማሩ ባላገር ጋር ጀምሯል የዛሬዎቹ ተወዳዳሪዎች እንደተለመደው በቀኝና በግራ 3 3 ትር ሞልተው ተሰልፈዋል ይሄው ድድር በገጠሩና በከተማው መሐከል ያለውን ልዩነት ማጥበብ አርሶ አደሩ ለብዙ አመታት ሲጠቀምበት የነበረውን አስተራረስና የእርሻ መሳሪያዎች እንዲሁም ሌሎች ቁሳቁሶችን ወደ ዘመናዊነት እንዲቀየሩ ጥረት ማድረግ ተዛ ዋናው ደግሞ የባህል ማሳያ ውድድር ነው አሁን ጥቂት እንደው እንትን እንደው ተነጮቹ ታላመጣን ብለን ዲፋቀና ምንል እንደው ፍግም ፍግም ምንል ወይ ነጮቹ ላይ አልደረስን ወይ ባላችንን አልጠበቅን መሃል ላይ ሁነን ትንሽ የተቸገርን መስሎናልና ያንን ለማቀራረብ የተዘጋጀው ውድድር ነው እኔ ማሩ ባላገሩ ባላለሁ ውድድሩን እንደፊታውራሪ ተፊቱን የመራለሁ ዳኛችን ደሞ አሉ ሳቸው ደሞ ራሳቸውን ያስተዋውቃሉ ደህና አይስጥልኝ እንዴት ናችሁ ደህና ናችሁ እኔ እንግዲህ ስሜ አያዳኘ በፍርዱ ይባላል የዚህ ውድድር ዳኛ ነኝ ማሩ የተጣፈለትን ጥያቄ አነባል እናንተ ትመልሳላችሁ መመለስ አለ መመለሱን ደግሞ እኔ ያስተነተንኩ እናገራለሁ ማለት ነው። በዚህ ውድድር ፍርዱ ሁሉ የኔ ነው። አባት አክብራችሁ ዳኛን አፍራችሁ እንደምትወዳደሩ ማምናለሁ። መልካም ወዳጅነት ወግ ይሁንላችሁ። እናመሰግናለን ያዳኘ ላያዳኛ። በማስከተል ደግሞ እናንተ ጋር እንተዋወቅ። መኮንን አለማየ ይባላለሁ ለሚኩራ ክፍለ ከተማ ወረዳ 6 ወለ አራብሳም ይባላል አከባቢ አማቤት አሰፋ ይባላል ለሚኩራ ክፍለ ከተማ ወረዳ 6 ሻሎም አሞ ይባላል ለሚኩራ ክፍለ ከተማ ወረዳ 6 አራብሳ ስም አውጡ የቡድን እዚሁ ላይ አራብሳ ስም አዳነ ጌታቸው ይባላል የመጣሁበት ቡልቡላ አከባቢ ወረዳ 12 ቡልቡላ አብዬ ወጋለ ይባላል የመጣሁት ከፈረንሳይ ዮሴፍ ሻምበል ይባላል የመጣሁት ከፈረንሳይ ለጋሲዮን ቡድን እናውጣ ቤተሰብ በቀጥታ የውድድሩን ህግ ነግራችኋለሁ የመጀመሪያው ዙር ውድድር ዝግን ይባላል እጣችሁን ተዘግናላችሁ ዝግን ማለት ቆሎም ሆነ ምንም ሆነ እንዲትናቀርብ ሰው እንዲያርጎ ይዘግናል አይደለም ዛ የዘገነው ሰው ጉረሮ የምትገባው ቆሎ እንግዲህ ተዛ ሁሉ ተመርጣ ነው እድል ነው ማለት ነው እጣችሁን ተዘግናላችሁ ቁጥር ትናገራላችሁ የደረሳችሁ ትጠይቃላችሁ ይሄ ዝግን ይባላል ሁለተኛው ዙር ከስብ ይባላል ከስብ እንግዲህ ስራ ነው ከሰበታል ሰራ ወይ ሊያጭድ ነው ወይ ወላው ሊያርስ ነው አይደለም ከስብ ይባላል ታያ ከስብ ትርፍ አለው እ ይሄ ቡድን ለዚህ ቡድን ጥያቄ ይጠይቃል ይሄ ታልመለሰው ግማሽ ተከስባላችሁ ተነሱ ሶስተኛውና የመጨረሻው ዙር አገልግል አገልግል እንዲህ ተሸፍኗል አገልግላችሁ ትከፈት ዘፈን አለ ሙዚቃ ትዘፍናላችሁ የውት አካባቢ እንደሆነ ትናገራላችሁ የሚታይ ደግሞ ዝህ የገጠር ምስል ይኖራል ያንን አይታችሁ ታስረዳላችሁ ከተማ የከተማ ስም ይኖራል የከተማ ስሙን በስክስታ ወይ ደግሞ በዘፈን ስትናገሩ እዚህ ያለው የቡድን ጓደኛችሁ ገሌ ከተማ ነው ገሌ ከተማ ነው ያለ ይገምታል ማለት ነው ለእያንዳንዱ ጥያቄ 30 ሰከንድ ይሰጣል ማለት ነው ይሄን እንግዲህ በሬም ባርገን እንደምንወዳደር ተስፋ አደርጋለሁ መሃል መሃል ላይ ወግ ይኖርና መናገር ምፈልጉ ማስተዋወቅ ምፈልጉ ነገር ታለም ትነግሩኛላችሁ የተለየ ችሎታም ያለው ታለ ያሳየና
ለማናቸውም የመጀመሪያውን ዙር ውድድር ታፍቲት መቆያ በኋላ እንጀምራለን። እነሆ የበስራት ኸበር። የኢትዮጵያ ልማት ባንክ ከወለድ ነጻ የባንክ አገልግሎት መስጠት ጀመረ። ዲቢኢ ታውን። ከሐሳቡ ጥንስስ እስከ ህልሙ ስኬት በቤተሰባዊ ቅርበት በጠለቀ ወዳጅነት አብረን አመታትን ዘልቀናል። በዘመናት መለዋወጥ ሳንናወጥ ሀገርኛ እሴቶቻችንን አክብረን በመቆማችን ለልማታችን መሰረት ጥለናል። በእያንዳንዱ ምርጫው ትጋቱን እየደገፈን እዚህ ደርሰናል። ባንካችን ዛሬም የሸሪዓ መርሆችን መሰረት በማድረግ አዲስ ኮልድ ንጻይ ባንክ አገልግሎት መጀመሩን ያበሰር አብራችሁን እንድትሰሩን ጋብዛለን። ዲቢኢ ታውን ኮልድ ንጻይ ባንክ አገልግሎት ከኢትዮጵያ ልማት ባንክ መተባበርና መረዳዳትን መርሆ ካደረገው ዲቢኢ ታውን የሀብት ማሰባሰብና ዘርፈ ብዙ ኮልድ ንጻይ ፋይናንሲንግ አገልግሎቶች መካከል በሀብት ማሰባሰብ ሱኩክ ኮልድ ንጻይ ቦንድ ሙዳረባ ከትርፍ ክፍፍል ጋር የተያዘ የኢንቨስትመንት አካውንት የፋይናንሲንግ አገልግሎቶች ኢጃራ ለአነስተኛና መካከለኛ ኢንተርፕራይዞች የተዘጋጀ ሊዝ ፋይናንሲንግ ሙራባሃ ለግዙፍ የኮርፖሬት ፕሮጀክት ፋይናንሲንግ ከፋላ ኮልድ ንጻ ጋራንቲዎች እንደዚሁም ሙራባሃ ፕሪሽመንት የቅድመ ጭነት የፋይናንስ አገልግሎት የውጭ ምንዛሬን ወደ ሀገር የሚያስገቡና ቅድሚያ ለተሰጣቸው ዘርፎች አመቻችቷል። ከፍተው ከስኬቶ ጋር ዛሬም አለን። የኢትዮጵያ ልማት ባንክ የልማት አጋሮ። እንግዲህ ተመላላክት በኋላ ተመልሰን መተናል። አመልካቾች አንድ አንድ ተወካይኑና ዝግናችሁን እጣችሁን ዝገሙ። ሶስቱን ግለጡ አንዱ ይቀመጥ በቡድን መመልሱን ነው። ሶስቱን ተከፋፈሉ። እንግዲህ አንዴ ተመልካቾች እናንተም እንግዲህ ቤታችሁ ሆናችሁ የገጠር ጥያቄ ትጠየቅ ያርሶ አደር ጥያቄ ትጠየቅ አርሶ አደር ሆናችሁ እየሳቃችሁባችሁ መቼም አሁን እቺ መመለስ ያቀታችኋል ይያላችሁ ትዝናናላችሁ። እንዲሁ ደግሞ ዙ ከተማ መታችሁ ደግሞ ከተማ ኑሮ የለመዳችሁ አርሶ አደሮች ትዝታችሁን ዞር ብላችሁ ወደኋላ ገጠራችሁን ታያላችሁ። 80 እጁ የኢትዮጵያ ህዝብ የሚባለው እንግዲህ የገጠሩ ማሪ ነው። ስለዚህ ሁላችሁም ይመለከታችኋል። ልጆች ደግሞ ይሃለውን እንድታው አገራችሁን እንድታቁበት ደግሞ ለልጆችም ይመለከታችኋል ለማለት ነው። ውድድሩን እንጀምራለን። ሞኬ አቤት እንደምን ነህ? እግዚአብሔር ይመስገን ደህና ነህ? ደህና ነኝ። ስራ እንዴት ነው? ጥሩ ነው ይመስገነው። ስራህ ምንድን ነው? እኔ ግብርና ግብርና አዎ ግብርና ላይ ነው። ምን ምን ታመርታላችሁ? መስኖ ጤፍ የተለያየ እህሎች አዝርቶች እናመርታለን። አረ መስኖ አለው? አለን። ውሃ አለው ማለት ነው? ውሃ አለው። ወንዝ ዳር ነው የኛ ቦታ። አዎ ቲማቲም፣ ካሮት፣ የተለያየ ነገር ሽንኩርቶች እነዚህ እናመርታለን። ገበያው ግዴና ነው። አሁን እንደ አንዳንድ ጊዜ የከተማ ሰው ይማረርብናል። አሁን ገበሬው ሽንኩርት 100 ብር በላይ ሄዳ ነበር። ቲማቲምም አንድ ወቅት እዛው ደርሳ ነበርና አንድ ሲሆን እንደው ገበሬው ያመጣ አይደለም ይላሉ። ምንድን ነው ችግሩ? አሁን እንግዲህ ያው በአብዛኛው ጊዜ ይታወቃል መሃል ላይ የሚይዘው ደላላ እንደ ተለያየ ነገር ስላለ እኛ ለአርሶ አደሩና ለተጠቃሚው እንዲደርስ ነው ተደራሽነት እንዲኖረው ነው እኛ መስራት የምንችለው። ለወደፊቱም ግን ማድረግ ያለብን እንደዛ ነው። ግን እኛ ስናመርት እናንተ ስንል አጋጣሚ ያው በገበያውን ተጠቅመው ሌሎች ናቸው የሚጫወቱት ሚና ሙሳ ላይ እንዴ ግን በረካሽ ታቀርባለህ? እኛ በረካሽ እናቀርባለን። ሌላው ነው ተጠቃሚ ነው። አመልክት እንግዲህ ገበሬው ራሱ ለፍቶ ላቡን ጠብ አድርጎ አይጠቀምም። የከተማው ሰው ደግሞ የተመረተለትን ቀጥታ ያገኝ ያገኝ። ለምን ታዲያ አሁን ከተማ በሚኖሩበት አካባቢ ቀረብ ያለው ከተማ ላይ ሱቅ ነገር እንደዚህ ቀጥታ የራሳችሁ ምርት እዛ የምትሸጡበት አገንትን የለም? ያው አክሰሱ ቢኖር ጥሩ ነበር። አክሰሱም እንደዛም የለም። አሁን ለወደፊቱ ካለ ግን እኛ በደንብ አቅርበን ለተጠቃሚው ተደራሽ እንዲሆን እናደርጋለን። ሐሳባችንም እንደዛ ነው። ቦታችንን እያሰፋን ከሄድንና ስራችንን እያሰፋን ከመጣን የተለያዩ ፍራፍሬዎችና ዝርቶችን ካለን ወደዛ ነው የምንሄደው ብለን ነው ያሰብነው። አመልክት እንግዲህ መንግስት አሁን ይህ ላይ ማሰብ አለበት። አሁን ዋናው ችግር ኑሮ ውድነት።
ኑሮ ድነት አሁን በቀን 3 ጊዜ ቀርቶ 2 ለመብላት አረንዶ 1 ለመብላት ሚቸግረው ኗሪ አለ። አሁን ያንን ወደ ከተማ አስገብቶ ሚሸጥበት ነገር ተመቻቸ ኑሮ ድነቱን መቀነስ አዎ ይቻላል ማለት ነው። በበሬ ነው ምታርሱ ነው እኛ ያው አጋጣሚ በሬም አለ ትራክተርም እንደዚህ በኮንትራክት በኪራይ ይወሰል እንደዛ ነው እንጠቀመው። ስንት ቁጥር ነው የደረሰ? እኔ 15 ቁጥር ነው የደረሰ። 15 ስንዴ ለመዝራት ማሳው በበሬ ስንት ጊዜ መታረሳለበት? በበሬ ከ 4 እስከ 5 መታረሳለበት። በደንብ መሬቱ መብላላት አለበት። መሬቱ ይብላላል ከዛ በኋላ በደንብ ኒሽ መሆን አለበት። ኒሽ ሆኖ ስንዴ ለመዝራት ጥቁር አፈር ከሆነ በቢቢኤም የሚባል አለ በሱ ውሃ እንዲያጠነፍፍ ተደርጎ ይዘራል ማለት ነው። ጥሩ ከባሩ አ በበሬ ተውለት ስታራት ስታምስት መታረስ አለበት። እሱ ታራት ጀምሯል። አንዳንድ መሬቱ ደግሞ ተውለት ሁለት ጊዜ ሶስት ጊዜ ተታረሱ በኋላ ንሽ የሚሆኑ መሬቱ ያሉ ተውለት ስታራት በበሬ በትራክተር ተሆነ ደግሞ ታንድስ ተውለት ፍንቅልቅል አርጎ በአንድ ጊዜ መዝራት የሚቻልበት እድል አለ ለማለት ነው። መቼም እንግዲህ አሁን እኛ 3000 ዘበን በእንትን አረስ በበሬ አዎ የገበሬ ሀገር ነው ሀገሩ እነሱ የገበሬ ሀገር ሆኖ መራብ የውሃ ሀገር ሆኖ መጠማት መቼም አሳፋሪ ነው። አዎ ያሳዝን። ለምን ግብርናው አየህ ለኢትዮጵያውያን ውለታ ውሏል። ኢትዮጵያውያን ግን ለግብርናው ውለታ አልዋሉለት። እየሸሹ ከተማ እየገቡ መሬት ጦሙን እያደረ ዘበናዊ ታይሆን እንዲሁ በበሬ እየፈጋ ነው ያለው ገበሬውና በይህ መሰረት አሁን ስንዴ ደህና እየተመረተ ነው። አዎ ይሄንን ደግሞ አሻሽሎ ማንጣት ስንዴ ላይ ያሉ ግንዛቤ ንፍጠርታላችሁ ደግሞ ግብርናው ነው ቶሎ አብረን በጋራ ገበሬው እንዲማር እንዲለወጥ እናደርጋለን። እመቤት አቤት እመቤት የሚለው ሲም መስሪያ ቤት የሚለው ጋራ ይገጥማል አይደል? ከራራማ እቤት እመቤት ነሽ ግብርና ትሰራለሽ? እሰራለሁ ግብርና። አረ ምን አሁን ምን ላይ? አው ባለው ላይ አው ቲማቲምን እየሰራን ስለሆነ እሱ ላይ የሚሰራውን አግዛለሁ። ምንድን ታደርጋለህ? አሁን ቲማቲም ለመስራት ምን ያስፈልጋል? አረም ላይ፣ አትክልቱ መትከል ላይ፣ ቁፋሮ ላይ ትሰራለህ? ዋጋው ደህና ነው ቲማቲም አሁን? አሁን አዎ ደህና ነው። ደህና ነው ይሸጣል? አዎ ሰው ይወስዳል። እናንተ አሁን ለማን ነው የምትሰጡት? እኛ ለነጋዴ። ለነጋዴ? ነጋዴው ደግሞ ከተማ ያመጣል? ይሁን። የቤት ስንት ልጅ አለሽ? ማለት 3 ጎበዝ ጎበዝ። አይ ሄ እኮ ኢንቨስትመንት እኮ ነው። ልጅ እኮ ኢንቨስትመንት ነው። አሁን ልጅ ወለደ ሰው ኢንቨስት እያደረገ ነው ጅል። አዎ እንደ እንትን እንዳትይ ቅሬ። አሁን አንዳንዱ ሰው እኔ እንደው ጓደኞቼ እዛ ላይ ሄደው ምናምን ይላል። ይሄ ትልቅ ኢንቨስትመንት ነው። በደንብ ማሳደግ ብቻ ነው። አስተምሪ ሰው ሆነው እንዲያርጉልሽ አደራ። አንድ ቦታ ወስደው ሄደው እንዳይወሸቁ ሰው ለተባለው እንዲያዝኑ። አዎ ልጁ ነው ደግሞ አሁን እንደዚህ ቲማሩ ደህና ትምህርት እንዲወስዱ ዴት እንደዛ አርገሽ አሳድጊ። ደህና ነው። ቁጥር ስንት? 6 9 9 ናት። እ 9 እና 6 አስቸጋሪ ነው። 9 6 የበኋላ ጥያቄ ስለሆነ ነው። ደራሮ የሚባለው የወይትኛው የሀገራችን ማህበረሰብ የዘበን መለወጫ ነው። ደራሮ ይባላል። ደራሮ? አዎ። ደራሮ በአማርኛ ነው ወይስ? ደራሮ የሚባል አሁን ለመሰለነ ጫምባላላል እንትና አይደለም የዘበን መለወጫ። ግሽታጊና የአሪ ዘመን መለወጫ ነው። ደራሮ የማን ዘበን መለወጫ ነው? መስከረም። አዎ የየትኛው ማህበረሰብ የአንድ ማህበረሰብ ዘበናቸውን ሲለውጡ ደራሮ ማለት ነው። የጌዲዮ ነው። ጌዲዮች ባል የሚቀይሩበት እንትን ዘበን የሚለውጡበት ደራሮ ይባላል። እንትኑ ማለት ስርዓቱ ማለት ነው። አንገት አቤት። ደራ ነው ወይ? እግዚአብሔር ይመስገን። ሻሎም ዋ አቤት። ደግና አንተስ ምንድነው ስራ? እርሻ። እርሻ ማለት ግብርና። ታንፈቀፈቀው አለ መደም እ መደም እያረስክ ነው?
ጎበዝ እንዴ እንዴ ያለ የተገቡ የተገቡ ገበሬዎች አሉን እንግዲህ ምን ትሆኑ እርሻ ደህና ነው ሰላም ነው እንግዲህ ያው እየታገልን አዎ ምንድን ነው ታመርቱ አንተ ጤፍና መርታለን አዎ አሁን በበጋ መስኖ አዎ ከዛ በተረፈ ደግሞ እርባታ ማለ አታረባለ ምን አለ ከበጎች በጎች ፍየሎች አሉ ታደልባለ ጎበዝ ደህና ነው ገበያው አዋጭም ያው ጥሩ ነው ጥሩ ነው እንደው አድልቡ ብለ ነገራቸው እንግዲህ ያው እንግዲህ ሁሉ ምስራ ክፍት የሥራ ቦታ ነው ግብርና ግብርና ማንንም ሰው መስራት ይችላል በቃ አዎ አቅሙ ጉልበቱ ታለ እንደውም አሁን ግብርና ላይ ያሉ ምርቶች እኮ ቶሎ ቶሎ የሚፈልጉ ናቸው ለምን ለህይወት ለመኖር ስለሚያስፈልጉ ማለት ነው በደም በጣም ጥሩ ስንተኛ ቁጥር 10 መዝራትን ስናስብ ሁሉም የማሳ አይነቶች ተደጋግሞ መታረስ አለባቸው ውሸቱን እውነት አልተመለሰም አለ እኔ አጨብጭቡልኝ እዴ አሰጥም ይሄ ጅሌ ሁሉም የማሳ አይነቶች ተደጋግሞ መታረስ የለባቸው አንዳንድ የማሳ አይነቶች አሁን ለመሰለነ የመሬቱን ለምነን ለመጠበቅ አንዳንድ መሬቶች ባነስተኛ አርሻ ወይም ጭራሽ አይታረሱም ሊዘሩ ይችላሉ ይላል ግብርና ሚኒስቴር ለምን ምን አይነት ምርት ያፈሩ አይነት አሁን ደጋግሞ እርሻ የማይፈልጉ መሬቶች አሉ አንድ ሁለተኛ አሁን እነዚህ ይሄ መሬቱ እንዲዳብር ስትፈልግ ደባላ ነገር ትዘራለ ደባላ ታቃለ ይሄ ባቄላ ወይ ደግሞ ይሄ እንትን እንዲወፍር መሬቱ ማለት ነው በጣም ታረስከው ለምነቱን እንትን ይያለ ይሄዳል ቁጥር 11 በጋራ ነው የምመለሱት ሰብልን ማፈራረቅ ይጠቅማል ወይስ ይጎዳል ይጠቅማል ለእንዴት ለምሳሌ ባቄላ ከተዘራ የዛሬ አመት ለሚቀጥለው አመት ስንዴ ወይ ጤፍ ወይ የተለያየ ገብስ ሊዘራ ይችላል እኮ ምን ጥቅማለሁ ምንድነው የባቄላው ስር እንደ ማዳበሪያ እንትን ይጠቅመዋል ወይ ደግሞ አይሬሽን መሬት ውስጥ አየር እንዲንቀሳቀስ እንዲሄድ ያደርጋል ማለት ነው ፈርታይል ይሆነ ይመጣል በትክክል እንትኑ የአፈር እንትኑንም ለሙነቱንም እየተበቀለት ይመጣል ቤተሰብ አቤት አማናችሁ ሰላም ነን እንዴት ናችሁ አላላ እስከ ስራ ጥሩ ነው ሁሉ ሰላም ነው አዳለ እንዴ ነው መሰረው እኔ ባንክ ባለሙያ ነኝ ባንክ እመውይ ቤተሰቦቻችን ያው ግብርና ላይ ስለተሰማሩ አርሰው ነው እኛን ያስተማሩንና ለነሱ እድሉን ተጠቅመን ለእንት ለማለት ነው ለመቆጠብ እኔ አሁን 12 ብር አለኝ ዘብ ጨምሩ 12 ብር አዎ አስቀምጫለሁ እኔ ጉርጓር ቆፍሬም ቅበር አቅቶኝ አይደል ግን ባንኩን አምነዋለሁ ብዬ አምጥቼ ዶሮ ግን አሁን ዘብ አልጨምርም ማለት በደንብ እየተጠበቀ ነው አለ ይጠበቃል አዎ 12 ብርን ያህል ነገር ቀላል እንዳይመስል ደህና ነው ግን ስራ ሸጋ ነው ሸጋ ነው ይቺን ክርታቴዋስ ክርታቴዋ አሁን እኔ ነው የሚሉኛ አሁን እኔ ቁጣ ለብዬ ቁጣ ልኩበት ይመጡና ከፍታል ራቡን ይሄ ከምልክ በሲት ያለዋ አይ ደብተር ከፍተ እንዲሁ ደብተርማ ትምህርት ቤት እያለሁ ከፍቻለሁ አይደለም የባንክ አለ እሱ ታው አለ ታው እሱ ግድ ነው ተባበራቸው ክፈት ግን ወደ ገበሬው ተቀርባላችሁ አሁን አዎ አዎ አሁን እኔ አሁን ባንክ ላይ ማለት ነው እንትኑ የለኝም ይሄ እውቀት የለኝም እርግጥ ግን አሁን ከተማ ላይ ብቻ ተሰብስቦ ነው ያለው የሚናጠቀው የከተማውን ሰው ነው ገበሬው ደግሞ ብር ለማገኘት ወይ የተላከለትን ለመቀበል በግሩ ሁለት ቀን አንድ ቀን 6 ሰዓት 5 ሰዓት ሄዶ ነው ወረዳ ላይ ባንክ የሚያገኝ ይሄንን እንዴት ተባለ አሁን አንተ እንዴ ባንክ አው ምክንያቱም ገጠር ቦታዎች ላይ ኢንፍራስትራክቸሩ በደም ስለሌለ ኢቭን ማለት እኛ ሀገር ላይ ኔትወርክ የለም ምን የለም ኢንፍራስትራክቸሩ ማለት ገጠር ላይ ስልክ ማይሰራበትም አለ አይደለም የባንክ ሲስተም ኖርማል ስልክም ማይሰራበት ሀገር ላይ ነው ያለ ነውና ስልክም ይሰራበት ላይ ባንክ አለ አብዛኞቹ ቦታዎች ላይ አለ የለም የለም እኔ ደግሞ በይ ወራረድ ያለ ነው እርግጥ አሁን ባንክ ሲከፈት እንትን ይፈልጋል ይሄ እንታ አዎ እንሳም አዎ እሱ ላይኖር ይችላል እሱም ይል ግን ደሞ አሁን ሌላ ሲስተም የለውም ታ
በሌላ አሁን መሰለ ግድ መንጣት አለበት ማንኩዛ ገጠር አው የግድ ነው ሲስተም የሚባል ነገር አለ አይደለም ወይ አይ አልገባህም አሁን አንተ ይሁን ነው ልበልጥ ነው ገበሬው አሁን እኛ ዘንዳ ምን ያረጋሉ ባለ ሱቅ ታለ ለምሳሌ ወይ ደሙ ደህና ፈረንካ በደም ያለው ገበሬ ታለ እሱን እንደ አንድ እንትን ያኖሩታል ወንድ ወኪል የባንክ ወኪል አየህ አሁን ፈረንካ ትላክለት እንግዲህ ተውጭ ሆነ አሁን እኛ ጋር ብዙ ውጭ ያለው ዘመድ ግድ ያለው ሳውዲ ያለው አሁን ነሱ ፈረንካ ትልኩታ ሲሰዱ መከራም ያ ሰውዬ ግን ምን ያረጋል ይሰጥና ታማንኩ ኤጀንት የሚባል ማለት ኤጀንት የሚባል ኤጀንት ባንኪንግ ቶካይ ያው በባንኪንግ ቋንቋ ቶካይ ዙሮ ባንክ ደህና ነው ደህና ነው ብሮቻችን ደህና ናቸው ሁሉም ደማን ሰጥም ተላላችኋል አንድ አንድ ጊዜ ፎቶም እንደዚህ ተለጥፋላችሁ አረ አይው ያ ክስቲ ያጎት ያለዝ አንድ ልጅ ነፍጨል ነው እሺ ታዛ ፎቶ ተለጥፎ አጎት የበዛት ያልፋየው ሪ ያለ ሄዶ ወይታ አባክዛ ፎቶ ተለጥፏል ቴው አረ አባቴ እንትን እኮ ይቆጠቡ ሸለሙ ደርሶይ ነው እኔ ሌላ አይደለም ግል የባው ዴግ ስንት ልጠይቅ? 14 ቁጥር 14 እሺ ጤፍ በምን አይነት ያየር ጠባይ ይበቅላል? ወይና ደጋማ የሚባል ያየር ጠባይ አካባቢ ነው ጤፍ ብዙ ጊዜ የሚመረተው ወይና ደጋ የሚባል ያየር ላይ ማለት ነው ዴግ አንድ ጀምር እድላለ 30 ሰከንድ ተ ወይና ደጋማ አካባቢ ነው ቀዝቀዝ ያለ አየር ላይ ነው ብዙን ጊዜ ጤፍ የሚመረተው እሺ አያገርቱ ሁሉ ታያዳኝ ውጤቱን ይዛሉ ጤፍ ወይና ደጋና ቆላ ነው የሚመረተው አይደለም ቆላ የሚለውን ትላላለ እንዴት ያረጉታል ይታያል እንትሉ ፋይል በኋላ ይታያል ዶሴ እሺ 8 ቁጥር አ 8 አንተ ይደረሰ አ ደህና ነህ? ደህና ነኝ። አንተስ ምንድን ነህ? ምንድን ነው ስራህ? የመንግስት ቤት ነኝ። ምን ምን ውስጥ? ቦታውን ለቅርብታ ነው? አረ አይደለም ቦታ። አረ ምን ቤት ነው? በቃ መንግስት ስራ ነው ሰው። ተመሳሳይ። አይዋ አንተ ነው ግን ያ ከረ ያመላ ለዚህ አይ ኩራባቴ ባንክንማ ቆራ እኔ ግን አሁን ምን አስባሉ መሰለ አሁን እነዚህ ደህና ደህና የሚያስቡ ሰዎች ማለት ነው ባንክ የገቡ አሉ አሁን መሰለ ለ የባንክ እንትኗ ትንሽ ከፍ ያለ ናት ብለውኛል ፈረንኳ ፈረን ደሞዟ ይባላል አይ ጨመር ያለ ናት አይ ራሴ እኛ ጋር ስደሰለች ሁሉም ታ የሄዴ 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 ባንክ ይገባል አሁን እንትን ላይ ሌላ ስራ ቢሰራ ትልቅ መሆን የሚችለው ያቺን ፈረ እንኳን ቲል ባንክ ይገባና እዛው ይቀራ አየው እና ትኬት እንትን ብትል አሁን አንተ ቀልድ ታቃለ እስኪ አው አላክም አገኘው ተ አሁን የሰው እንግዲህ እስቲ ንገረ ቀልድ እንገምግሙ ቀልድ እኛ ስንማር ነውና በተማርንበት አካ ትምርት ቤት አንድ ጓደኛችን ነበርና በቃ በጣም ማት ሲፈተን ሁሉ ማለ ቲጥፍ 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 ተማለስ ክብርቶ ተጣለበት ታያ በኋላ ትውት ታረገው ማለት ትውት ሲያረገው ከዛ መምሩ ሰጠውና መምሩ ወሰደና ፈትኖ ሲያመጣው ኤክስ በኤክስ አርጎ አመጣበት ታባላ ጋሸም ነው ተይበላይ ለምልጥፍ ነው ስክብርቱ ተጥብሏል ኤክስ በኤክስ አርጃ አርገ መጣበኛል እና ምን ላርገ ታይበላይ እንደው ማይሰጥ ማንተ ይቀነስባል አለና ከዚህ ሮማ ለከ አሁን እንግዲህ ኳንቱን አሳቂ ሆኖ ቢሰራ ደና ግን ያሳቂ ፈረንኳ ሆስፒታል ወዴ ባንኩ አማራጭ እሺ 8 ቁጥር አልክ 8 ቁጥር 8 ዘቢዳር የሚባለው ቦታ ወይት አካባቢ ይገኛል ዘቢዳር አይሶ ሰላሳ ሰከንድ ዘቢዳር ክልሉና ወይስ አካባቢ ቦታ አካባቢ ክልል አልጠየቅም ውድድር ላይ ክልል አልጠየቅም ውድ አካባቢ ዘቢዳር
ወደ ጎንደር አካባቢ አይደለም ወደ ወሎ እና ውሩር አርጋ ተዜሮ ጀምር እንደውም አልፈጠረም ዘቢዳር ጉራጌ ውስጥ የሚገኝ ተራራ ነው ዮሴፍ አቤት ደህና ነህ እግዚአብሔር ይመስገን አማን ነው አሎ አንተሳ ምንድን ነው ስራ ባንከር ነኝ ባንክ ነው አንተ ታዲያ ባንክ ተገበሬ ጋር ነው አይገጠመው ያው አባታችን ገጠር ላይ ስለሆነ ተወልደን ያደግነው ሁሉ ነገር እናቃለን ጀግና ጀግና አንየም መፈልጉ አሁን መከጅለው ይሄንን ትንሽ ተተማር ይሄ አባቴ ቆላ ቀረም ማለት ይጀምራል አይህ እናንተ ግን ዘውንን ዝብን ኖርም ለኑሮ እንትናችን ግን ስራችን ያው ነው አው ልክ ነው ጀግና አጀብት ይመስላል ጀበጁ ስንት ቁጥር አንጣለ 12 12 ባህላዊ የመሬት ማዳበሪያ ምን ይባላል ኮምፖስት ይባላል ወይም ደግሞ ከአረሞችና ከከብቶች መናገኘው ኮምፖስት ነው ባህላዊ ማዳበሪያ ኮምፖስት ይባላል የቡድ 13 ንሻለው ማለት ምን ማለት ነው በቡድን ተመካክራችሁ አንድኛችሁ ማለት ንሻለው ማለት ንሻለው መሬቱ ንሻለው ትባል ምን ማለት መልሱ ይለመልማል ወይም ለምነቱ ይጨምራል ይለሰልሳል ንሻለው መሬቱ ሲባል ምን ማለት ነው ንሻለው ለማለው ማለት ንሻለው ማለት መሬቱ እንትን አሽዋማ ነገር አለው እንደማለት ነው እንዴ ታረጋግጥልኝ አልመለሱ አሽዋማ ነገር ንሻለው ማለት እርጥበት አለው ለማረስ ዝግጁ ነው ለመት ፍርፍር ይላል አዎ በቃ በዘራበት ይበቅላል ገበሬ ነሽ ተጠብቆ ነው የሚያርሰው ማዳበሪያ አኛ ገር እንደመጣ ወዲያው ገበሬው አልወስድማ አሁን ቲለመን ቲለመን እንዲሁ ተሞከረ ተሞከረ እንብያል በግድ እንዲወስዱ ተደረገ አሁን አንድ ታጣቂ ታይ መሪያሲን ብለውታል አልወስድማ አሁን ሊቀመንበሩ አይድርስና አራው ሰድ ያለው አይ አልወስድም ነው ማሪያ በሪያ እኛ እኮ ተፈለኩ ወኒ እንዶላን እንዶል ነበር እንዴት ምን አርግ አይ የዛሬ 10 አመት መሳሪያ አልተባረቀብም አዋ ተባርቆብኛል ታያ ያ መሳሪያ ተባርቆብ ምን አልነ ያው ተባርቆብ ነው ብላችሁ ትቶኛል መንግስት ይቅርብሎኛል አሃ እኛ እኮ እናንሳውታል ለምን ባረቀ እንዴት ባረቀ ምን ትሆን ባረቀ እኔ እንደው መጀመሪያ ምን ትሆን ተቀባበለ ብለን እኮ ታነሳ ነው ወህኒ እንዶላለን ሲል አቦ እንግዲህ አስማዳበሪው ነው ስለ ያለው አለ በዛው ተገላገለ ማለት ነው እሷ እንግዲህ ተጠመዘዘው እኮ ነው አይ አለ በለዛ እና ስራለን ትትለው ወስደ ያለው አለ ማዳበሪያ ወሰደ በገፍ አሁን ያለ ማዳበሪያ መሬቱ አልሰማል ማዳበሪያው ተውጭ የሚመጣ ነው የተስተማረ ሰው አለን ማዳበሪያውን ግን የሚሰራ የለን አሁን ገበሬ በአያመቱ ማዳበሪያ መጣቀረ ጭንቅ ነው ጭንቅ ነው ባህር ላይ ነው እየመጣ ነው ተጭኗል ይባላል አሁን ሰልፍ መውጣት ጀመረ ለምን መጀመሪያ በግድ አስተማሩ ይሄ ኮምፖስቱ ቢሆንስ እዛው ራሱ ያዘጋጃል ልፋት አለው ስራ አለው ቆፍሮ ነው ቀብሮ ነው አይደል ሽታው ከባድ ነው ምን ያዘጋጅንም ለአምስት አመት መሬት ላይ ቆያል እንትኑ አንዴ ማተዘራው በቃ ምናል አይ አሁን ይሄንን ብንሰራ ኖሮ ምን መገበው መግቡ ምንት ነው ዋና ነው ኦርጋኒክ ነው አዎ ያልተበከለ ነው መሬቱም ደግሞ ለረጅም አመት ንሽ ሆኖ ይቆያል ማሪያ በሪያ ዛሬ ትንሽ ተጠቀማል የዛሬ አመት ጨመር ተዛ ደግሞ አበቅ ያረክ ነው መከዱ ደግሞ በዛ ላይ ለወይትኛው መሬት ምን ያህል ማዳበሪያ በምን ያህል እንትን ለየትኛው ህል የሚለው አይልይም እንዴው በገበሬው ሙልጭ ብሎ ውሰር ነው
ኩንታል ኮታ ነው ይሄን ያል ኩንታል ተባላለ ይዘተ ይላል አየው እንዲሆን ወኑ አሁን ገበሬ ደህና ምርት አምርቶ ትልቅ ደረጃ ማድረስ ይችላል አሁን ገበሬው ራሱ እንዲራብ ሆኖ ይሄ አንዱ ምክንያት ሊሆን ይችላል ሁሉም አይደለም ሌላ ምክንያት ይኖራል ግን አንዳንድ እዚህ ይሄም ምክንያት ይሆናል ማለት ነው የመጀመሪያው ዙር ዝግን በዛ አልቋል ሁለተኛው ዙር ከስብ እንጀምራለን እስተዛው ሀፍቲት ማቆያ በኋላ ተመልሰን እንመጣለን እነሆ የበስራት ኸበር የኢትዮጵያ ልማት ባንክ ከወለድ ነጻ የባንክ አገልግሎት መስጠት ጀመረ ዲቢኢ ታውን ከሐሳቡ ጥንስስ እስከ ህልሙ ስኬት በቤተሰባዊ ቅርበት በጠለቀ ወዳጅነት አብረን አመታትን ዘልቀናል በዘመናት መለዋወጥ ሳንናወጥ ሀገርኛ እሴቶቻችንን አክብረን በመቆማችን ለልማታችን መሰረት ጥለናል በእያንዳንዱ ምርጫው ትጋቱን እየደገፈን እዚህ ደርሰናል ባንካችን ዛሬም የሸሪዓ መርሆችን መሰረት በማድረግ አዲስ ኮለር ንጻይ ባንክ አገልግሎት መጀመሩን ይያበስር አብራችሁን እንድትሰሩን ጋብዛለን ዲቢኢ ታውን ኮለር ንጻይ ባንክ አገልግሎት ከኢትዮጵያ ልማት ባንክ መተባበርና መረዳዳትን መርሆ ካደረገው ዲቢኢ ታውን የሀብት ማሰባሰብና ዘርፈ ብዙ ኮለር ንጻይ ፋይናንሲንግ አገልግሎቶች መካከል በሀብት ማሰባሰብ ሱኩክ ኮለር ንጻ ቦንድ ሙዳረባ ከትርፍ ክፍፍል ጋር የተያዘ የኢንቨስትመንት አካውንት የፋይናንሲንግ አገልግሎቶች ኢጃራ ለአነስተኛና መካከለኛ ኢንተርፕራይዞች የተዘጋጀ ሊዝ ፋይናንሲንግ ሙራባሃ ለግዙፍ የኮርፖሬት ፕሮጀክት ፋይናንሲንግ ከፋላ ከወለድ ነጻ ጋራንቲዎች እንደዚሁም ሙራባሃ ፕሪሽመንት የቅድመ ጭነት የፋይናንስ አገልግሎት የውጭ ምንዛሬን ወደ ሀገር የሚያስገቡና ቅድሚያ ለተሰጣቸው ዘርፎች አመቻችቷል ከከፍተው ከስኬቶ ጋር ዛሬም አለን የኢትዮጵያ ልማት ባንክ የልማት አጋሮ ተመልካቾች ወደ ሁለተኛው ዙር ከስብ ወደ ተሰኘው እንደዳለን ይሄኛው ይሄ ከተዝ ግማሽ ይከስባል ይሄኛው ተዝ ግማሽ ይከስባል ታልተመለሰ ነው ታዲያ ተተመለሰ ያው የመለሰው ቡድን ሙሉ 10 ነጥብ ጣራርጎ ይወስዳል ማለት ነው ስለዚህ ሁለቱም ቡርኖይ ጥያቄ መርጧል ይሄኛው ቡድን ይሄ ቤተሰብ ለአራብሳ አራብሳ ለቤተሰብ ይመርጣል ማለት ነው የባዮጋስ ተረፈ ምርት ወይም ባዮሰለሪ ለምን ይጣቀማል እሺ ባዮሰለሪ የሚጣቀመው ለእንደ ኮምፖስት ይጣቀመናል ሁለተኛ ደግሞ ለምንድነው ለመጋገሪያ ምናምን ለኩበት እንደ ኩበት የሚጣቀመናል ማለት ነው ለዳቦ መጋገሪያ ለተለያየ ነገር ይሆናል ከባሩ ገበሬ ጋራ ይገጥማል ዋናው ለመሬት ማዳበሪያነት በመጠቀም ያፈር ለምነት ይጨምራል እንደ ማዳበሪያነት ስላሉ እንደ ማዳበሪያነት ይጨምራል ስለዚህ ዋናው ጥቅሙ ይሄ ነው ሙሉውን ወስደውባችኋል አልተሳካላችሁም ባዮጋስ ቴክኖሎጂ ፕሮግራም ይፋ ከተደረገበት ጊዜ ጀምሮ በሀገራችን የተለያዩ ክልሎች ምን ያህል የባዮጋስ ፕላንት ተገንብቶ አገልግሎት እየሰጠ ነው ሁለት አልመለሱትም በሰዓትም ቢያል ገበሬ ጋር ገጥሞ እንዴት ወዲ 50 ሺህ እና ተዛ በላይ ባዮጋዝ ፕላንት አለ ሁለተኛው ዙር የመጀመሪያ ውጥያቄ 10 10 ነጥብ የሚይዘው ተካሂዷል አሁን በቀጥታ ደግሞ እጣችሁን ተዝ በመምረጥ ሳይሆን ራሳችሁ ይሄን ቁጥር ጠይቀኝ ብላችሁ በየግላችሁ መርጣችሁ የምትጠየቁበት ላይ ደርሰናል ከአንድ እስከ 7 ምረጥ መኮን 7 መርፌው አይሰበር ክሩ አይበጠስ ጣቃሚ ነውና የሁሉንም ልብስ ይላል ተዝ ውስጥ ሰምና ወርቁን አውጣ መርፌ
መርፌው አይሰበር ክሩ አይበጠስ ጠቃሚ ነውና የሁሉንም ልብስ ጠቃሚ ነውና ይብል እሺ ወርቁ ምንድነው ሰሙ ምንድነው ወርቁ ምንድነው ጠቃሚ ነውና ጠቃሚ ጠቋሚ እንደማለት ነው ሰሙ ጠቋሚ ነው ጠቃሚ ነው ጠቃሚ ሀገር ግቡለት ሞክሯ ሰምና ወርቁ ያለው ሞኬ እንዳለው ጠቃሚ ምትሏና አንድም መስፊያ ነው ጠቃሚ ይጣቀማል ልብስ እንደዚህ ሁለትም ደግሞ አገልጋይ ማለት ነው ጠቃሚ የሚያገለግል እና ደግሞ መርፌው አይሰበር ክሩ አይበጠስ ጠቃሚ ነውና የሁሉንም ልብስ ሰፊ ነውና ጠቃሚ ነው ከዛ ደግሞ አገልጋይ ነው ሚለውን ይወስዳ እሺ መቤት መስሪያ ቤት አንድ እስከ 6 ቀር አንድ ደግ ሙሽራው ለሙሽሪት የሚያዘጋጀው ስጦታ ምን ይባላል ስጦታ አዎ ለሙሽራው አሁን ተ እንደ ነገ ጋብቻት ይሆን እንደ ዛሬ ማታ እንትን ያዘጋጀ ስጦታ ምንድን ነው የሚባለው እሱ አንቺ ነሽ ብቻ ነው ዝም ለሙሽሪት ስጦታ የሚያቀርበው ምንድን ነው ነው? አዎ ምን ይባላል? ጥሎሽ። ጎበዝ ጥሎሽ ነው። ጥሎሽ ይባላል። ጎበዝ። ሻሎ ተሁለት እስተ ስድስት አራት ቁጥር አራት ክበብ ይላል። የመስክ ሰርቶ ማሳያ ወይም ኤፍቲሲ ምንድን ነው? እፍሲ የሙከራ ቦታ ማለት ነው ወይ የሙከራ ቦታ ወንም ምርት የ ምንድነው የ ምርት ዘር ማዘጋጃ ምርት ዘር የሚዘጋጅበት ወይንም ያ ምርቱን ለሌላ ቦታ ይሆናል አይሆንም የሚሞከርበት መስክ ማለት ነው ያስከዳል ነው የሙከራ የመስክ ሰርቶ ማሳያ ወይም ኤፍቲሲ ማለት ይላል ዝህ በባለሙያዎች የተደገፉ ሞዴል ምርቶችን የሚሞከርበትና ሰርቶ ለገበሬው የሚያሳዩበት የሚያስተምሩበት የሚያሰለጥኑበት የገበሬ ማሰልጠኛ ማዕከል ይባላል ፋርመር አዎ ኤፍቲሲ ይለዋል በእንግሊዛፍ አሁን እኛ እንኳን ያው ይያልን ነው አዎ ገባን እኮ በግድ አዎ በግድ እንግሊዛፍ እየገባን እኮ እዚህ ሀገር ውስጥ ያለውን ሳይሆን እንደው ነጩ ላይ እየሮጥነ ነውና ችግር ነው ለማናቸው ፋርመር ትሬኒንግ ሴንተር ነው ይባላል አይ ተስተማረ ነው እንግሉ ዘላይ ነው ሷይ አዎ ስለዚህ የማሰልጠኛ ቦታ ነው እዛ ላይ እንግዲህ ምርጥ ዘር ሲመጣ አዳዲስ ነገሮች ሲመጡ ሙከራ ይታይና እስቲ ገበሬው ደግሞ ናናዬ ወይ እስቲ ምን ያህል እንደሚያስመርተ ብሎ የሚታይበት ቦታ ነው ማለት ነው ጨርሳችኋል አበቃችሁ እንግዲህ ወደ ባንኮቹ ቤተሰብ አማናችሁ ወይ 2 3 5 6 አለ 2 አዳ ነው 2 ታሚዞች ውስጥ የመጀመሪያው ደረጃ ላይ የሚሰየሙ ሚዜ ምን ይባላል ጀመረው ሚዜ አው አሁን 3 4 ሚዜ ነው አረ ዋናው ሚዜ ምን ይባላል ዋናው ሚዜ ነው ይባላል አረ ግን ስማለው አው ዋናው ሚዜ ማን ያልኩት አንተ ደሞ ምሰጠህ ታለህ ነው ዋናው ሚዜ ምን ይባላል አላገባም አይደል አው አላገባው አረ ለዛ ነው አው ጌታ ሆነ አይዞ ሰርግ ቤት ነው ወደ ፍታ ገባለህ አው አውቀዋለሁ ያንን አው እና ተታቀው ንምጣ ወይስ አሁን ትመልስልናል አሳዳሪ ዋናው ሚዜ አሳዳሪ እዛው ውስጥ የሚመረጥ ነው ዋናው ሚዜ ግን ስም አለው ምን እንደም ይባል ስር ሚዜ ስር ሚዜ ይባል ያገባ ስር ሚዜ ነው የሚባለው ሰርሚዜ ይባላል የመጀመሪያው ሚዜ
አሁንና ስላልከው ዋና ሚዜ በሚለው ነው ማለት ነው። ዋና ሚዜ ሲሪሚዜ ነው። እሺ አብዬ አፊት 3 5 6 አለ 5 5 ብዙ ጊዜ ለድግስ የሚሆን በጣም ትልቅ ዲስት ምን ይባላል? ሰታቴ እ ሰታቴ ሰታቴ ሌላ ትልቅ ድስት ጎላ ጎላ መልሶታል ማለት ጎበዝ። አሁን ድግስል ምን ተዛለኝ? አሁን እኛ ጋር አንድ ሰው ይያሉ እንት ሃይማኖት መሪ ናቸው። አሁን መቼም እምና እንትን እንለው ይቺ እንትን ላይ ጫፍጫፋ ምንት የምትታየው ላይ አይደለም የ ጤና እንትኖች አሉ አስተማሩ ቀበሌ። አሁን እነሱ ሃይማኖት መሪዎችን ሰበሰቡና የጅ መስታጠብ ቀን ብለው የሚበላው ታይኖር ማለት ነው። የኛ ሀገር እኮ አንድ እንደዚህ እኮ እናጮፋለን እንጂ የሚበላው ትኖር ነው እንጂ የምትታጠቡ። አሁን የጅ መታጠብ ቀን ተብሎ እንደዚህ ተሰበሰበ አዳራሽ ከተማው ውስጥ ደግሞ አዳራሹ እምግብ የጎን ነው። አሁን ቲገቡ እጃችሁን ታጠቡ ተባሉ። ሙልጭ አድርገው እጃችሁን ታጠቡ። አሁን ታዲያ ሸሂማን ብሎታል ሶት ይታጠቡ እያወጉኝ ነው። በኋላ እንደው ዛሬ በላናት ይችን ስጋ ያሉ ይሸታቸዋል። የምግብ ቤቱ ደግሞ ሊበሉ መስላቸው ሙልጭ አድርገው ታጥቦ ገቡ። አሁን ስለጅ መታጠብ ተወጋ። አሁንም ሲወጡ ታጠቡ ተባሉ። ታምበላ አሉ አይ ግድ ታጠቡ። ሰውዬ እየተሰልፎ ይታጠባል። ደግ አሉ ሄዱ። አሁንም ሙልጭ አድርገው እጃቸውን ታጠቡ። በሉ ወደ ቤታችሁ ሂዱ ተባለ። በቃ ይሆኑ ይሆኑ አሉ። በቃ ትክክል ብለው ቤት ሄዱ። አሁን ሚስቶ በሉ እስቲ ጣቱ ላይ ውሃ ልስጡና ምሳውን ብሉ። ተይ መንግስት አስታጥቦኛል ምግቡ እህሉ ምታይ እጄን መንግስት አስታጥቦኛል አሉ። እና እንትን ይላል አይቀዳደም ማየህ እ አሁን እዚህ አዲስ አበባ ምን አየህ? ውሃ የለም። ውሃ የለም። ቧንቧ ውሃ እህ እንትን ነው እንደው መዝጎታ ነው እንደው ስሞትልሽ ቧንቧ ስሞትልሽ ይላል። አሁን እኔ ያጎታል እንደው በመከራ ነው ውሃ የሚያገኙ። አሁን የውሃ ቀን ግን ይከበራል። ውሃ ቀን እንኳን አደረሳችሁ ብሎ መላእክት ይሰድልሃል። እንትን ውሃ ቤት እንኳን ለውሃ ቀን በሰላም አደረሳችሁ ዘንድሮ ተይህ በኋላ ውሃ ለዲሃ ሚል እንትን ያወጣል መፈክር። ውሃ ለሁሉም ዲሃ ወይ ግጥም ነው ብዙ ጊዜ የሚወጣውና እንደዛ አረገው። ድግስ ሲል እስቲ አምጣ ሰርግ ስትል ሰርግ ትዛለኝ። እኛ ልጅነን ባደግንበት አካባቢ ስንማር በቃ ልጅ ላቅም አባዋን ሳለው ይላል ማለት ነውና በቃ ይዳሩ ተባለና ትምርት ቤት ስንሄድ ልጆቹ እንዲዳሩ ታሰበ። ድግስ ተደገሰ። እንዴ ጭራሽ አንቺ ተምረሽ እኔ ሰከንደር ወጣሽ እኔ ልታኖርኝ አልፈልግም ድሬ ቡና ሚጠራኝ ሰው ጎረቤት ፈልጋለሁ አሉ ማለት አባት እናትም። ከዛ ሄደ ትምርት ቤት ምናምን እንትን ታቃላችሁ አኩፋዳ አዎ ወዲም በዛ ደብተር ይዘን እንደዚህ ሄድንና سنመለስ በቃ ሰርጉ ምናም ሳምንት ቀርቶታል። አረጋኝ ተይ በኋላማ ትምርት ቤት አትሄጃት እንዴ ተውጣ ጥፍት ብየኔ አዲስ አበባ ንገባለ አላገባም አደች ማለት እና በዛ አልፋ ልጅ ተዛሬ ጥሩ ቦታ ላይ ነው ያለች። ድግሱ ፈረሰ ሙሽሮቹ የተከፈለው ይሄ ምናምን ያው በካልቸሩ መሰረት ተመለሰ። ካሳ ተከፈለ ልጅት ነው አጀብት ቡላት ይችላል። አሁን እኔ ምን እመኛለሁ መሰለ አሁን እቺ ልጅ እንዲሁና ትልቅ ቦታ ተደረሰኝ ህዲያ ማገልገል አለባት። እንዲህ በልጅነታቸው የሚዳሩትን ደግሞ መከላከል አለባት። አይ ለምን ስሜቱን ማንንም በላይ እሷ ይገባታልና ማለት ነው። ወላጅ መረቃሉ እስካሁን ልጅ ተባረክ ይላል። እንኳንም ሄድሽ ያገባው ልጅ ያን ጊዜ አግብቶ የቀረው ልጅ የለም ሌላ ነው ሌላ ወጣና የለም። እና መሰግናለሁ። እህ 2 3 እና 6 ቀረ 6 6
ጀሪ ምን ላይ የሚደረግ ጌጥ ነው? አንገት ላይ። አዎ አንገት ላይ ነው። ተመልካቾች እንግዲህ እንዲህ ያልን የሁለተኛውን ዙር ከስብ ጨርሰናል። አሁን ምን ቀረ? አገልግል ቀረ። አገልግል እንግዲህ ብዙ ነጥብ ያዘው አገልግል አምስት ጥያቄ ያለው 10 ነጥብ ነው የሚይዘው። ስለዚህ መታገል አለባችሁ። አገልግሉ ሲከፈት ዘፈን አለው፣ ምስል አለው፣ በምልክት የምገልጡት ከተማ አለው፣ በዘፈንና በስክስታ የምገልጡት። ስለዚህ ወደ አገልግል እንከዳለን። ታፍቲት መቆያ በኋላ አገልግላችንን እንከፍታለን። አብራችሁኑ ነው። የበስራት ኸበር የኢትዮጵያ ልማት ባንክ ከወለድ ነጻ የባንክ አገልግሎት መስጠት ጀመረ። ዲቢኢ ታውን ከሐሳቡ ጥንስስ እስከ ህልሙ ስኬት በቤተሰባዊ ቅርበት በጠለቀ ወዳጅነት አብረን አመታትን ዘልቀናል። በዘመናት መለዋወጥ ሳንናወጥ ሀገርኛ እሴቶቻችንን አክብረን በመቆማችን ለልማታችን መሰረት ጥለናል። በእያንዳንዱ ምርጫው ትጋቱን እየደገፈን እዚህ ደርሰናል። ባንካችን ዛሬም የሸሪዓ መርሆችን መሰረት በማድረግ አዲስ ኮልድ ንጻይ ባንክ አገልግሎት መጀመሩን ይያበስር። አብራችሁን እንድትሰሩን ጋብዛለን። ዲቢኢ ታውን ኮልድ ንጻይ ባንክ አገልግሎት ከኢትዮጵያ ልማት ባንክ መተባበርና መረዳዳትን መርሆ ካደረገው ዲቢኢ ታውን የሀብት ማሰባሰብና ዘርፈ ብዙ ኮልድ ንጻይ ፋይናንሲንግ አገልግሎቶች መካከል በሀብት ማሰባሰብ ሱኩክ ኮልድ ንጻይ ቦንድ ሙዳረባ ከትርፍ ክፍፍል ጋር የተያዘ የኢንቨስትመንት አካውንት የፋይናንሲንግ አገልግሎቶች ኢጃራ ለአነስተኛና መካከለኛ ኢንተርፕራይዞች የተዘጋጀ ሊዝ ፋይናንሲንግ ሙራባሃ ለግዙፍ የኮርፖሬት ፕሮጀክት ፋይናንሲንግ ከፋላ ኮልድ ንጻይ ጋራንቲዎች እንደዚሁም ሙራባሃ ፕሪሽመንት የቅድመ ጭነት የፋይናንስ አገልግሎት የውጭ ምንዛሬን ወደ ሀገር የሚያስገቡና ቅድሚያ ለተሰጣቸው ዘርፎች አመቻችቷል። ከከፍተው ከስኬቶ ጋር ዛሬም አለ። የኢትዮጵያ ልማት ባንክ የልማት አጋሮ። ሶስተኛውና መጨረሻው ዙር ላይ መልአክ ተሰምተን መተናል። ተመልካቾች መቼም በዚህ አጋጣሚ ይሄ ፕሮግራም ታይጀምር ፕሮግራሙ ገና መርሃ ግብሩ ታንጀምር ኢትዮጵያ ልማት ባንክ አይዞአችሁ በሚያስፈልግ ነገር አለ ብለው የተለያዩ ግዳፎችን አድርገውልናል። ለኢትዮጵያ ልማት ባንክ አንድ ጊዜ አጨብጭቡ። ደግሞ ለገበሬው ጠቃሚ ነገር ይዟል። ትራክተር ያበድራል። አዎ ገበሬዎቹ በተለይ ማለት ነው። ባንከሮቹም ደግሞ እናንተም አሁን ስራ መስራት እንትንም ይሸጣል እዛ ሀሳብ ደህና ሀሳብ ታላችሁ ህዲያችሁ ብታወጓቸው ለዛ እንትን ይመድቡላችኋል። ስራ አንድ ሰው እርሻ ላይ በተ መስኖ ታለህ ደግሞ በ7% ወለድ ብቻ ነው ፈረን ከሚሰጠው ወጪ እንትን እንዲሰሩ የሚያደርገው። ኢትዮጵያ ልማት ባንክን ጎብኝ ደግ ጥሩ ነው እርግጥ ያመጣላችኋል ማለት 7% ምንም ነው ወለድ አይደለም ገባ ብዙ ነገር ይጠቅማል ጅሌ አሁንም ያማማኩ ነው ወዴዛው ለመሄድ። ሶስተኛው ዙር ውድድራችን አገልግል ነው። አገልግሉ ተከፍቷል። የዘፈን የወይታ አካባቢ ዘፈን ነው አዊ ያገው ነው እንጂ ባላ ባንቺ አምላክ ጌታቸው ትባላለች ናርጊ ይባላል የዘፈኑ ስም መልሰውታል። ታኔ በስተግራ በኩል ያሉት አገልግል ደሞ ተከፍቷል። ለነሱ የተመረጠውን ዘፈን እንስማ። ጭፈራው ዋጋል ሙዚቃ እስቲ ቻባር ብለ ያው ደስ Sire puche galawaru galawaru asfaru
ነጥባለው ተንቀሳቀሱ የዘፈን ወይ ታካባቢ ዘፈን ጌዶ ሀ ጌዶ እስቲ ንግግ 30 ሰከንድ አለ ደቡ አይ ደቡ ብዙ ሀዲያ ሲዳማ ነው ሲዳማ ነው ኮልዎ ይባላል የዘፈኑ ርዕስ ዘፋኙ ንብረት ገብረአብ ይባላል አጥብጭቡለት ሲዳማ የመላ ኢትዮጵያን ዘፈን እናሰማችኋለን አንድም ባላችንን እናቃለን እውነት ሁለቱም አብረን እየዘፈን እንጫወታለን አሁን በመስል ወደ ማሳየት እንከዳለን ሞክሩ ቶሎቱ ዋሽንት ጥሩምባ እንቢልታ ሞክሩ ቤንሻንጉል አካባቢ ይያዙ ምንድነው ይባል ይሄ እንደዚህ ቱት ሚለው የባል ሲደርስ ምንድነው ይባል የባል ግዜ ጥምቀት ምናምን ይዞ መለከት እዩት እስቲ ምንድነው ነጋሪት ዙምባራ ይባላል ዙምባራና መኮትኮቻ መሰር መጥረቢያ ሰሙን ነገር መቆፈሪያ ምንድነው ሱም መኮትኮቻ አንካሴ መኮትኮቻ አድዋማ ዶማ ነው ዶማ እሺ እንቀጥል እንሰራ ቦርሳ ልጅ ማዘል አንቀልባ ነገር አንቀልባ ኦኬ አንገት ተቆርጦ በጀርባ ዝሎ መሄድ ማዘያ ልብስ ደበሎ አዎ ለምን ደበሎ አንገት ተቆርጦ በጀርባ አንገት ተቆርጦ በጀርባ የሚቀጥለው ከተማ ነው ከተማውን በስክስታ ወይ በዘፈን እስተሰ እንቀጥል ዘፈን ታለው መስፈን ትችላለህ ምታጠሽ ከተማውን ስም ሳይጠቅስ እሺ ወይ ደሞ ጉዝዋዜም ታለው አሳያኝ አርባ ምንጭ ደብረ ብርሃን ኦኬ ደብረ ሲና አፋር ሰመራ አዳማ ድሬዳዋና አያዙኝ እናመሰግናለን ወደ ቦታ ተባርጉለት እና እናካችሁ እንቀጥል ኮፊያ ሽፍን ሲል ትዝገሩ መሄድ በሪ ቆዳ ማሸት እንኩቶ ጥብስ ስንዴ ሽምብራ አሽቶ መብላት ኧረ እንዳትጥሉ ነጥብ አገሩ ማር ማር ዳማከሴ እንዳትለቀለቀም እንዳንተ እሺ ቀጣይ ውሃ ምንጭ ደጋማ
ምግብ ስንዴ ጤፍ እንጀራ ዳቦ ድንች ድንች ነው ያትልጥም እንዴታ ነው ማስረዳት ላይ ግን ችግር አለ አንተ ነው አሁን ከተማ ማላጥ ነበር አይተ በዘፈን ነው መታሳይ ወይ በዘፈን ወይ በውዝዋይ ጎንደር ሸዋ ሰላሌ ዘፍ ጎንደርኛ ወሎ ከሚሴ አዳማ ወሎ ከሚሴ አዲስ አበባ ጎንደር ጎጃም እየመራለ ያመጣቸው እኮ ነው ተከሚሴ እንደዚህ እንደዚህ ናቸው ቻርዛ ተመልካቾች እንግዲህ ውድድሩ እንዳያችሁት ይመስላል አያዳኛው ውጤት ይሰጡኛል ከዛ በፊት ግን ተላከበቢያችን ትንሽ ብናወጋ ስላሉ አብዬ ትንሽ በለ ባክ ወይ ነው አከባበያችን አከባበያችን ከ አባይ ማዶ ወይም ምራብ ጎጃም ነው ምራብ ጎጃም ልዩ ቦታው ቡሬ የሚባል አከባቢ ነው የተማርነው እዛ አከባቢ ብዙ ሪሶርሶችም አሉ ለምሳሌ ነበርበሬ ነጥፍ በጣም የሚመረጡበት አከባቢ ነው ኢንዱስትሪ ፓርኮችም በተመሳሳይ አሉ እኛ የተማርንባቸው ትምርት ቤቶችም አሉ ለምሳሌ ራስ ቢተወደድ መንገሻቲ ከሚባሉ ቡሬ ሽኩዳድ የሚባሉ እኛን ያፈሩ ትምርት ቤቶች አሉ ብዙ ልጆችም አሉ እንደዚሁ በያላችሁበት እዛ የተማራችሁ በሙሉ ሰላም ብለናል በዚህ አጋጣሚ ቡሬ የቡሬ ልጆች ናችሁ የኔ ጌቶች እንኳን መጣችሁ አዎ እንዴ እየተጓደናችሁ አከባቢያችሁን ባህል ለማስተዋወቅ አሁን እናንተ ትመጡ ታያ የባህል ዘፈን እንትን ልብስ ለብሳችሁ ብትመጡ ደግሞ ያመራል ይሄ ነው ማለትችን ከዛ ደግሞ አዲስ ነገር አሁን ለየት ያለ አሁን በዛቡሬ ያለ ሌላ ቦታ የሌለ ነገር ታለ እሱንም ብታመጡ እንብንቀበል ደህና ደስ ይለና አራብሳም የተለየ ባህል ኢትዮጵያውያን ሊያቁት ይገባል ምን ነው ለምን እዚህ መጥተን ተወዳድረን ምህር ብቻ ሳይሆን እስበስ መተዋወቅ መገናኘት ወደፊትም ደግሞ አሁን እንግዲህ አራብሶ ይፈረንካ ቢፈልጉ እነሱ ባንክ በከዱ በደም ያስተናግዳል ተዋወቃችሁ ማለት ነው ተፈለጉ ደሞ ወደኛ በርበሬኛ እንኳን እኛ መርታለን እዚህ ያጀምረናል ባውሪያን ፈልግ እኛ ደሞ ልናሳልፍ መልእክት ማለት ነው አራብሶ አካባቢ ጥንታዊ ዋሻዎች አሉ ለምሳሌ አሰለፈች ማርያም ቤተክርስቲያን የጥንት የኢቴጌ ጣይቱ ሂት አሰለፈች ምትባለው በዛ የተሰየመ ቤተክርስቲያን ነው ታሪካዊ ቦታ ነው ማንኛውም ኢትዮጵያዊ መጥቶ እንዲጎበኝ ጥሪ እናስተላልፋለን ደስ ይላል እኔ ወደ ድሮ መለስና ባህል ማየት በጣም የሚያስደስት ነገር ነው አሸናፊውን ለመለየት ውጤቱን እንደምሬና ቀንሽ ለማሩስ ተምነግረው ድረስ መልእክት ሰምተን እንመለስ እነሆ የበስራት ኸበር የኢትዮጵያ ልማት ባንክ ከወለድ ነጻ የባንክ አገልግሎት መስጠት ጀመረ ዲቢኢ ታውን ከሐሳቡ ጥንስስ እስከ ህልሙ ስኬት በቤተሰባዊ ቅርበት በጠለቀ ወዳጅነት አብረን አመታትን ዘልቀናል በዘመናት መለዋወጥ ሳንናወጥ ሀገርኛ እሴቶቻችንን አክብረን በመቆማችን ለልማታችን መሰረት ጥለናል በእያንዳንዱ ምርጫው ትጋቱን እየደገፈን እዚህ ደርሰናል ባንካችን ዛሬም የሸሪዓ ምሮችን መሰረት በማድረግ አዲስ ኮለር ንጻይ ባንክ አገልግሎት መጀመሩን ይያበስር አብራችሁን እንድትሰሩን ጋብዛለን ዲቢኢ ታውን ኮለር ንጻይ ባንክ አገልግሎት ከኢትዮጵያ ልማት ባንክ መተባበርና መረዳዳትን መርሁ ካደረገው ዲቢኢ ታውን የሀብት ማሰባሰብና ዘርፈ ብዙ ኮለር ንጻይ ፋይናንሲንግ አገልግሎቶች መካከል በሀብት ማሰባሰብ ሱኩክ ከወለድ ነጻ ቦንድ ሙዳረባ ከትርፍ ክፍፍል ጋር የተያዘ የኢንቨስትመንት አካውንት የፋይናንሲንግ አገልግሎቶች ኢጃራ ለአነስተኛና መካከለኛ ኢንተርፕራይዞች የተዘጋጀ ሊዝ ፋይናንሲንግ ሙራባሃ ለግዙፍ የኮርፖሬት ፕሮጀክት ፋይናንሲንግ ከፋላ
ከወለድ ነጻ ጋራንቲዎች እንደዚሁም ሙራባሃ ፕሪሽመንት የቅድመ ጭነት የፋይናንስ አገልግሎት የውጭ ምንዛሬን ወደ ሀገር የሚያስገቡና ቅድሚያ ለተሰጣቸው ዘርፎች አመቻችቷል። ከከፍተው ከስኬቶ ጋር ዛሬም አለ የኢትዮጵያ ልማት ባንክ የልማት አጋሮ። ውጤት ይዘመተናል። 65 ለ35 ተኩል ነው የተጠናቀቀው ውድድሩ። አሁን ተኩል የሚለው እንግዲህ ግማሽ የመለሳለ ማለት ነው። ስለዚህ እሱ ተይዞ ነው። በየአካባቢው ያላችሁ ኢትዮጵያውያን በስልክ 33 የሆናችሁ እየተባደናችሁ መመዝገብ ትችላላችሁ። ሲኤምኤስ ላኩ ስደዱ። አንደኛ የወጣው ቤተሰብ ወይም እንደዚህ ጓድ ወዲያጅ ትራክተር ይችላል። 65 ነጥብ በማምጣት ያሸነፈው ቡድን በግራ ያለው ነው። በኔ በግራ በእናንተ በቀኝ በኩል ያለው አራብሳ ቡድን 65 አንጥቷል። በዚህ በኔ በቀኝ በእናንተ በግራ ያሉት የቤተሰብ ቡድን 35 ተኩል አንጥታችኋል። ስለዚህ እንኳን ደስ ያላችሁ። እንዲሁ ደግሞ ይህን ፕሮግራም አብረን ብንሰራ በጋራ ብንወጣው ገበሬውን እናስተምራለን የምትሉ ተቋማትም እንደዙ ይህ ስልክ ላይ መላእክት ብሰዱልን አብረን እንሰራለን ብደውሉልን ማለት ነው። የዛሬውን በይህ አበቃል። እንዲህ ያሳመረችኝ ይኸው ከይህ ቀደምም ነግሬያችኋለሁ ሪቾስ ልብስ ናት። አጨብጭቡልኝ ለሷ። ሰላም ሁኑልን። እንግዲህ አመሰግናለሁ ስለመጣችሁ። ወዳችኋለሁ።